በጃፓን የተካሄደው የሶስት ሀገራት የካቶሊክ የሰላም ስብሰባ በሰሜን ምስራቅ እስያ ያለው የጦር ኃይልና የኒኩሌር ጦር መሳሪያ ውድድር እንዲቆም የተማጸነ ሲሆን በጃፓን ናጋሳኪ የካቶሊክ የሰላም መድረክ ተሳታፊዎችን በቀጠናው ሰላምና እርቅን እንደሚፈልጉ ገልጸዋል የጄጁ ጳጳስ ብጹህ ኤሚተስ ፒተር ካንግ ኡኢል በሁለተኛው የዓለም ጦርነት በሄሮሺማ ና ናጋሳኪ የአቶሚክ ቦምብ ጥቃቶችን በማስታወስ ክርስቲያኖች ጦርነትን እንዲያወግዙ ያሳሰቡ ሲሆን የክርስቶስን ሰላም የሚያውቁና የሚተገብሩ ክርስቲያኖች ሰላምን የሚያደፈርሱ ነገሮችን ማውገዝ እንደሚገባቸው አጽንኦት ሰጥተው ተናግረዋል ፎረሙ የተካሄደው በጃፓን የአቶሚክ ቦምብ ጥቃት የተፈጸመበት 79ኛ ዓመት ና በኡራካሚ ቤተ ክርስቲያን የተጀመረው አንደኛ ዓመት በአለም በማስመልከት ሲሆን የናጋሳኪ ካቶሊካዊ የሰላም ፎረም ከኒኩሌር ጦር መሳሪያ ነጻ ለሆነው አለም በሚል መሪ ቃል ከጃፓን ደቡብ ኮሪያ ና ከአሜሪካ የተውጣጡ ከ40 በላይ ተሳታፊዎች ተገኝተዋል